ሰላም ወደ ጓደኞቼ እንደት ናችሁ ዛሬ የማሳያችሁ ምንድን ነው አሁን ዲቪ ሎተሪ ተጀምሯል ከባለፈው መስከረም 26 ጀምሮ ሶሪ መስከረም 26 ጀምሮ ተጀምሯል እስከ ጥቅምት 30 ድረስ ሌሊት 6 ሰዓት ድረስ ይሰራል ዲቪ ሎተሪ እንዴት እንደሚሞላ አሁን ስቴፕን አሳያችኋለሁ በጣም ቀላል ነው ቤታችሁ ሆናችሁ በቀላል ዋይፋይ በስልካችሁ ላይ ሆናችሁ መሙላት ትችላላችሁ ስልካችን ላይ እንዴት መሙላት እንችላለን የሚለውን ላሳያችሁ ከዛ እኔ ወደ ኮምፒውተር መመለሳለሁ ማለት ነው ስለዚህ ምንድ ስልካችሁ ላይ ካለው ክሮም ላይ ትገቡና ይችን ስልካችሁ ላይ ያለው ክሮም ላይ ትገቡና ሰርች ቦታ ላይ ሰርች ቦታ ላይ ዲቪ ስቴት ሎተሪ ብላች ጽፋላችሁ ቀጥታ የመጀመሪያ የመጣላችሁን ኤሌክትሮኒክ ዲቫይስ ቪዛ ፕሮግራም ዲፓርትመንት ኦፍ ስቴት የሚላለ እሱን አንድ ክሊክ ታደረጉና ወደ ሲስተሙ ይመራችኋል ማለት ነው ስለዚህ ምንድን ነው ላይ ሶስት ነጥብ ጠባ አላቸ እንደሚያሳያችሁ ከላይ በኩል ሶስት ነጠብጠበ አለች ሶስት ነጠብጠበ አን ክሊክ ታደርጉና እዚ ከላይ ካላችሁ ክሊክ ካደርጋችሁ በኋላ ልክ ስልካችሁን እታች ላይ ዝቅ ስትሉ ደስክቶፕ ሳይት ይሚላለ ደስክቶፕ ሳይትን ክሊክ ስታደረጉት ቀጥታ ስልካችሁ ወደ ደስክቶፕ ሳይት ይቀይራል ወደ ኮምፒውተር ስታይል ይቀይራል ማለት ነው ስለዚህ በዚህ መንገድም በስልካችሁ መሙላት ትችላላችሁ እኔ ግን በኮምፒውተር እንዴት እንደሚሞላ አሳያችኋለሁ ፕሮሰሱን ተቀጠሉኝ እሺ ጓደኞቼ እንደነገርኳችሁ ከስልካችሁ ላይ ልክ ክሮም ላይ ቢሆን የበለጠ አሪፍ ነው ኮምፒውተራችሁ ላይ ስትገቡ ደግሞ ማንኛውም ብሮዘር ላይ ገብታችሁ መስራት ትችላላችሁ ሰርች ቦታው ላይ ዲቪሎተሪ ዶት ስቴት ዲቪሎተሪ ብየጽፋ አለው ማለት ነው ዲቪ ስቴት ሎተሪ ብየጽፋ አለው ለመለከቱ እዚጋ እንደ ክሊክ ሳደርገው ልክ እነዚህ ይመጣል የመጀመሪያው ላይ እንደነገርኳችሁ ልክ ስልካችሁ ላይ እንዳገኛችሁት ኮምፒውተራችሁ ላይ ወይም ፒሲያችሁ ላይ ኤሌክትሮኒክ ዲቫይስ ቪዛ ፕሮግራም ስራሽ ዲፓርትመንት ኦፍ ስቴት የሚላለ ይቅርታ እሱን አንድ ክሊክ ታደረጉታላችሁ እዛ ውስጥ ያሉ የሚያስፈልጉትን ነገሮች ነው ዛሬ ልነግራቸው የፈለግኩት እንት እንደሚሞላ ለሚቀጥለ ሰራለው ስለዚህ ኤሌክትሮኒክ ዲቫይስ ዳይቨርሲቲ ቪዛ ፕሮግራም የሚል ይመጣል እሱን ክሊክ ታደረጉት ዘን ዲቪ 223 ኢንስትራክሽን የሚላለ እሱን ነው እያንዳንዱ ለማየት የምንሞክረው እሱን አንዴ ክሊክ እናደርገው ስ እዚ ክሊክ ስናደርገው ምን እንደሚመጣ ተቢታላችሁ እዚ ውስጥ የሚያስፈልጉን ነገሮች በዝርዝር ይመጣሉ የሚያስፈልጉን ነገሮች ኢንፎርሜሽን እያንዳንዱ ኢንፎርሜሽን አሉ እሱን እንዲት እኔ ካነበብኳቸው አንዳንድ ነገሮችን የሚያስፈልጉ ነገሮችን አንዳንድ ልንገራችሁ የመጀመሪያው ምን ያስፈልጋችኋል የሚለውን ተመልከቱ እዛ ውስጥ የሚያስፈልጉ እያንዳንዱ እንትኖች አሉ እየገባችሁ አመቧቸው እኔ ካየኋቸው ውስጥ መጀመሪያው የሚያስፈልጋችሁ የትምህርት ደረጃ ነው አትሊስት ከ ተኛ ክፍል በላይ መሆን መቻል አለባችሁ እና ከዛ በላይ የሆነ ሰው ማንኛውም የዲቪ ፕሮግራሙን መሙላት ይችላል እዚ ጋ ማየት ትችላላችሁ ማለት ነው ከዛ ባሻገር የቴክኒክና ሙያ ከሆናችሁ ደግሞ የሁለት ዓመት ኤክስፔሪንስ አብራችሁ አታች ማድረግ ያስፈልጋል እሱን እዛ ውስጥ ቴክኒክና ሙያ ነኝ ካላችሁት ፎርሙላ እናየዋለን ኤክስፔሪንስ አታች ይጋብዛል እሱን እንዲታዩት ነው ከዛ ባሻገር ፓስፖርት ያስፈልጋችኋል አብዴት የሆነ ዲቪ ሎተሪውን ስትሞሉ የሚሰራ እዚ ውስጥ ኤክስፓየር ያልሆነ በዚህ ሌብል ውስጥ በዚህ ይሄ ሞልታችሁ እስኪመለስ ድረስ ወይም ዲቪ ጣው እስኪወጣ ድረስ የሚያስፈልጋችሁ ይሄን ጊዜ በሸፈነ መንገድ ፓስፖርቱ አፕላይ የሆነ ወይም የሚሰራ ኤክስፓየር ያልሆነ ፓስፖርት ያስፈልጋችኋል እነዚህ እነዚህን እዚ ውስጥ አሉት የትምህርት ሁኔታ እንደምታዩት የኤክስፔሪንስ ሁኔታ ዝጋ ይጠይቃል እንደዚም የፓስፖርት ሪኳርመንት እንደሚያስፈልግ ይጠይቃል እሱ ፓስፖርት ግድ ያስፈልጋል ፓስፖርት የማያስፈልጋቸው ሰዎች የሚላቸው አሉ እነዚህ አንድ ሶስት ነገሮች አሉ ስቴትለስ ኢንዲቪል ጥገኛ ከሆነ ማለት ነው ናሽናል ኮሚኒስት ኮንትሮል ካንትሪ ይላል በሌላ ሀገር የተያዘ ወይም ከሆነ በጣም ሬር ናቸው ነገራችን ላይ እነዚህ ሶስቱን ነገሮች የሉም ለማለት በጣም ሬር ናቸው ግን ከለላቸውም እነዚህን የሚያሟሉ ሰዎች ፓስፖርት ባይኖራቸውም ችግር የለውም መሙላት ይችላል ማለት ነው እነዚህን እዛ ቲክ የሚደረጉ አሉ ፎርሙን ጊዜ የሚያስፈልግ ነገሮችን እያየን ስለሆነ ነው አሁን ስለዚህ እነዚህን ነገሮች እንዲታነባቸውና መታሟሉ ከሆነ ብትሞሉት ምንም የሚያስቸግር ነገር የለም ስልካችሁ ላይ የትኛውም ኢንተርኔት ላይ ባትገም ስልካችሁ ቤታችሁ ቁጭ ብላችሁ በቀላል መንገድ ልክ ላይ ወደ ስልክ ወደ ደስክቶፕ ሳይት ቀይሬ እንደሰራሁት እናንተም ቀይራችሁ መስራት ትችላላችሁ ማለት ነው ከዛ ባሻገር የሚያስፈልገው ፎቶ ነው የፎቶ ሳይዝ እያንዳንዱ ፎቶ ምን ይመስላል የሚለውን 600 በ መቶ የሆነ ሳይዝ ፎቶ ያስፈልጋችኋል የፎቶ ኳሊፊኬሽን እንደዚሁም ያስፈልጋል ኳሊቲ ይጠይቃል ፎቶዋች ደግሞ ከስድስት ወር በፊት የተነሳችት ቢሆን የተመረጠ ይሆናል ማለት ነው እዚጋ እያንዳንዱ ቤዚክ ኤግዛምፕል የሆነ ፎቶዎችን እየተመከቱ እዚጋ እንደምታዩት አራትም በጣም ሴሌክቲቭ ናቸው ፊት ለፊት የሚታዩ ናቸው ሻዶዎቹ ብዙ ማያስቸግርም እስካለባበስ ድረስ እነዚህ እነዚህ የሆኑ ናቸው ማለት ልክ እንደዚህ አይነት ፎቶች እንዲጠቀሙ ያሳያል። እዚ ጋር እንደምታዩት የፎቶ ሳይዙን ፍል ለፊት መነሳት አለባቸው እዚ ጋር እንደምታዩት ወደ አንድ ጎን ርሻ ፍል ያደረገ ነው እና እንደዚህ እንደዚህ አይነት ፎቶ አያስፈልግም ይሄኛው ደግሞ እንደምታዩት ሙሉ ከደረቷ በላይ ሙሉ ያስገባ ነው አስፈላጊ አይደለም ከአንገታችሁ በላይ መቶ በስድስት መቶ የሆነ ፒክስል ያስፈልጋል እነሱ እንደተጠቀሟቸው ነው ከዛ ባሻገር ደግሞ ተመልከቱ ዝጋ ያለው የሻዶውን ሁኔታ ምን ይመስላል ፖዚሽኑ ምን ይመስላል የምትለውን ዝጋ እንድታዩት ግላስ ተነስቶ መነሳት አይቻልም። መነፅር ለብሶ የሚነሱ እነሱ አክሰብተብል አይደለም ፎቶ ላይ እዚ ጋር እንደምታዩት አንዱ ነው ሴሌክት ስትሬት ማለት እና ልክ እንደዚህ እንደዚህ ፎቶዎችን እንድታዩት ሻዶው አብዛኛውን ባግራውንዱ ነጭ ቢሆን ይመረጣል ነጭ ቢሆን በጣም ቤስት ነው ከዛ ውጭ ያለው ግን እንደማይመረጥ ጋ ያሳያል እንደምታዩት ተመልከቱ ከኋላ ያለውን ባግራውንዱን አክሰብቴብል አይደለም የሁለቱ ነው አክሰብቴብል የሆነው ነጭ ቢሆን የተመረጠ ይሆናል ሪሽን ኳ የፎቶ ሪሽን ና ኳ ዚ ጋር ተቀምጦላቸኋል ቸክ ማድረግ ትችላላችሁ ስተነቡ በዚህ ቢሆን የመጀመሪያ ቢሆን 6600 የሆነ ስቤስት ነው የልጆችም ስታት ነሱ ፍለፊት ሙሉ በሙሉ ሊያሳይ በሚችል መንገድ ጆሮ አይን ምናም በስተከከል የሚያሳይ መሆን መቻል አለበት ይህን ይመስላል ይህን ከዚህ በኋላ እናንተ ሆርሞን በቀጥታ መሙላት እንችላለን ማለት ነው ሆርሞን በቀጥታ መሙላት እንችላለን እሱን ስንሞላ ደግሞ እዚህ ጋር ቢግን ኢንትሪ የሚላለ እሱን ለሚቀጥለው ሰርቻ ያሳያችኋለው ይህና የመስላችሁ ጓደኞቼ የሚመስለው የቁም ነገር ጂቲቭ ነው ላይክ ሰብስክራይብ ና ሸር አድርጎ ተጠቀሙበት ምንም የሚጎዳ ነገር የለም ምናልባት የተወሰነ ሰው ሂዶ እንኳን ቤተሰቡን ሊረዳ ሊደግፍ ስለሚችል ይቅርታ እንዲጠቀሙበት ጋብዛለሁ የተኛውም የትምህርት ደረጃ ከ 12 ክፍል በላይ ያላችሁ ማንኛውም የትምህርት ደረጃ ሙሉ ሙሉ ይጋብዛል ይህንን የሚጠቀሙበት ነው የምጋብዘው ይመቻችሁ ሰላም ሆኑ ባይ